እርሶ እንደ አንድ መምህር ኃላፊነት እንዳለበት አንድ መምህር አገር እንዲረጋጋ ምን አርገው የዲላ ዩኒቨርሲቲ ደግሞ መምህራን የትም ሐሳባቸውን በሚገልጹበት ሰዓት ኦኬ እኔ ወክያለሁ አልወክልኩም ብሎ ፔጅ ላይ መጻፍ የሚገባው አይመስለኝም አንድ ቪዲዮን ያያዩት ነበር ጠቅላይ ሚኒስትሩ በወላይታ በተገኙበትና ህዝቦችን ባነጋገሩበት ጊዜ እርሶም የወላይታ ልብስ ለብሰው ሳቸው ፊት ቆመው ንጉስ መጣልን እንደው የሚገርም ነው የፖለቲካ መዳሩ እዚህ ሀገር ክርችም ተብሎ ተዘግቶ ነበር እና መንግስት እናናግር ማለት በወላይታ ማይታሰብ ነበር እንኳን መጣልን ብለዋል እንግዲህ ደግሞ መቀሌ ሄደው ደግሞ ሚኒሊክ መጥቶብናል ብለዋል ሚኒሊክን አውልት የሚያስቀምጥና የሚያሞግስ ሰው መጥቷል እና ለመዋጣችን ነው ደግሞ ብለው በቀጥታ ወርፈዋል ሁለቱ ነገሮች ከፍተኛ ግጭት የላቸውም ወይ እርስ በርሳቸው አይናከሱም ወይ በመጀመሪያ ደረጃ ባለፉት ሁለት ዓመታት የተፈጠሩ እነዚህ ከፍተኛ የሆኑ የህዝብ ሰብአዊ ኪሳራዎች ኢኮኖሚያዊ ኪሳራዎች ፖለቲካዊ የሆኑ ውዝግቦችን ማስቀመጥ ከአንድ ምሁር የሚጠበቅ ነገር ግን እርሶ እንደ አንድ መምህር ኃላፊነት እንዳለበት አንድ መምህር አገር እንዲረጋጋ ምን አርገው እኔ ቡዳላልኩም ስለዚህ ዲላ ዩኒቨርሲቲ እንዳላኩት ይታወቃል የፓርቲ አባልም አይደሉም እርሶ ወጮትን ማን ሸፈነ በመቀሌ ሲያሳልፉ ለዚህ ለተናገርኩት ንግግር አብዛኛው ነቀፋና ስድብ ያሰራጩ የነበሩት ዛቻ ሲያቀርቡ የነበሩት አብዛኛዎቹ አማራ ክልል ያሉ ወንድሞቻችንና እህቶቻችን ናቸው